سلام فيما تيوب بيتسابوش አብራችሁን እንድትሆኑ እንጋብዛችኋለን የፌማቲዮ ቤተሰቦች ንባብ እናነሳለን የንባብ አስፈላጊነት ንባብ ለአንድ ሀገር ያለው ፋይዳ ምንድነው ከንባብ ጋር የተፋታች ሀገር ምን ታጣለች በንባብ ያም ከንባብ ጋር የተቆራኘች ሀገርስ ምን ታተርፋለች በሚለው ዙሪያ ላይ ቆይታ እናደርጋለን ሰኩሽ ማይንድ ላይ ተቀመጠ የሰው ልጅ የአምሮ የአንጎል ውቅር ብዙ ጊዜ አምሮና አንጎል የሚባሉ ቃላትን ሰዎች በተለምዶ አምሮን እንደ አካል አርገው ይጠቀሙታል አምሮ ማለት ግን ዕውቀት ነው አካሉ ለዕውቀት ማደሪያ የሆነው አካላችን ያ እንትኑ አንጎል ነው የሚባለው ያንጎል ውቅር የሰው ልጅ 3 ክፍሎች አሉት ኮንሺየስ አንኮንሺየስ እና ሰብኮንሺየስ ድብቁ የነቀውና ማከል ላይ ያለ አካል ክፍሎች አሉት እነዛ አካል ክፍሎች ውስጥ ድብቁ አካል ክፍል እኛ መቆጣጠር የማንችለው ክፍል ነው እና መቆጣጠር ምን ይችላል ኮንሺየስ የሆነው ንቁን ያካል ክፍል ነው የሰው ልጅ እያንዳንዱን ድርጊት እያንዳንዱን እንቅስቃሴ ኮንሺየስ በሆነው በንቁ አምሮ ልክ ማድረግ ቢችል የትም መድረስ ይችላል አሁን ችግሩ የሚሆነው የሰው ልጅ ከሚያደርጋቸው ድርጊቶች አብዛኛውን የሚያደርገው በደመ ነፍሳዊ ስሜቱ ነው ያ ማለት አንኮንሺየስ ሆኖ ነው ንቁ ባልሆነ ሁኔታ ውስጥ ነው እያደረገ የሚያልፈው አንባቢ ሰው እያንዳንዱን ነገር ንቁ ሆኖ መከታተል የመቻል አቅም ይፈጥራል ያም ማለት እንትኑን እያሳደገ ይሄዳል ንቃቱን እያሳደገ ይሄዳል ኮንሺየስነሱን እያሳደገ ይሄዳል ኮንሺየስነሱን እያሳደገ በሄደ ቁጥር ስለራሱ ሰብኮንሺየስ ማይንድ ይመረምራል ኮንሺየስ ማይንድ አንኮንሺየስ ማይንዱን በደንብ ማኔጅ ወደ ማድረግ ያድጋል ወደ መጫን ያድጋል ከዛ ምን እየሆነ ይሄዳል ንቁ እየሆነ ይሄዳል በነቀው ልክ ደግሞ ኢሚት ኖሌጅ በተፈጥሮ ያገኘውን ዕውቀት በትክክል መጠቀም ይጀምራል በኤክስፒሪየንስ የሚያገኘውን በልምድ የሚያገኘውን ዕውቀት ደግሞ ይመረምርና የትኛው ተቃሚ የትኛው ጎጂ የትኛው በየትኛው ጊዜ ለምን አስፈላጊ እንደሆነ አበጥሮ መለየት ይችላል በኤክስፒሪየንስ የሚያገኘውን በኢንቱሽን በአጋጣሚ በሆነ ክስተት የሚያገኘውንም እንዲሁ መመርመር ይችላል በሪቪሌሽን የሚያገኘውንም ዕውቀት በአግባብ መጠቀም ይችላል አንለስ ግን አሁን ስለ ሀገራችን ሀብት አጠቃቀም ብዙ ጊዜ ይነሳል ስለ ሀገራችን ሀብት አጠቃቀም ስለ ወጣቶቻችን አጠቃቀም እንደውም አሪፍ ምሳሌ የሚሆነኝ ይሄ ነው ኢትዮጵያ ውስጥ አሁን ያለው የህዝብ ቁጥር 70% ወጣት ነው አይደል ወጣት ነው ይባላል ወጣት ማለት ደግሞ የበለጠ ጤናማ ነው ስሜቱ ለለውጥ የተነሳሳ ነው ምንም የማድረግ የሚችል አቅም አለው ጤነኛ ነው ቢበላ ቢሰራ ቢሮጥም ምንም ቢያደርግ የሚያምርበት ጥሩ እድሜ ክልል ውስጥ ነው ያለው ይሄን ወጣት ወደ ምርት እና ወደ አግልግሎት መስጫ ተቋማት አስገብተህ ስራ እንዲሰራ ብታደርገው አገር ማሳደግ ይችላል አይደል በተቃራኒው ደግሞ ይሄን ወጣት የበቀል እና የቁርሾ ሐሳብ ሰጠህ ጥይት አሸክመህ ብትልከው አገር ይጨርስልሃል አሁን ንቃተ ህሊና ልክ ይሄን ወጣት በአግባቡ የመጠቀም ወደ ጠቃሚው መንገድ ወስዶ በጥቅም ወደ ጥቅም ወደ ምርት ወደ አገልግሎት ወደ ለውጥ መምራት መቻል ምን ይፈልጋል የተሻለ አስተሳሰብ ይፈልጋል ወደ ሰዓት ወስዶ መማገድም ጥሩ ያልሆነ አስተሳሰብ ይፈልጋል ስለዚህ ያስተሳሰብ ጉዳይ ነው እዚህ ጋር ያስተሳሰብ ስለዚህ የሚያነብሰው ይሄን እያንዳንዱ ነገር ያቃል ቢያነብሰው የሰው ልጅ ከሌሎች እንስሳት የሚለየው በሶስት ነገሮች ነው ትናንት ከትናንት ታሪክ አለው ትዝታ አለው ታሪክ አንድም እንደ ትዝታ ሁለትም እንደ ወኔ እንደ ስንቅ እንደ ኩራት ስንቅ እንደ ጀብድ ስንቅ ሆኖ ያገለግላል ወኔ ሆኖ ያገለግላል ይሄ አለው ዛሬ ለነገ ተስፋ ስላለው በደንብ እያንዳንዷን ደቂቃ እያንዳንዷን ጥሪት እያንዳንዷን አምሮንና አካሉን በአግባቡ ተጠቅሞ ውጤት ለማምጣት ጥረት ያደርጋል ለምን ነገ ተስፋ አለው ነገ መለወጥ ይፈልጋል እነዚህ ሶስት ነገሮች አጣጥሞ መሄድ ይችላል የሰው ልጅ ትናንትም ዛሬና ነገ ከሌሎች የሚለየውም በዚህ መልኩ ነው ይሄን ለይቶ አበጥሮ መሄድ እንዲችልና በአግባቡ ያለውን ሪሶርስ ዛሬ ላይ ለይቶ ለየትኛው መቼ እንዴት ለምን ልጠቀም የሚለውን በአግባቡ መስራትና መመለስ እንዲችል ምን ያስፈልጋል ራሱን መፈተሽ ያስፈልጋል
ያለውን እውቀት አብጥሮ መጠቀም ያስፈልጋል ሌሎችን እውቀቶችን በደንብ ማግኘት ያስፈልጋል ያለው እውቀት ብቻ በቂ አይደለም ሌሎችን እውቀቶች ማግኘት አለበት ያለውን እውቀት ወደ ተግባር ለማዋል ምን ያስፈልጋል ዘዴ ያስፈልጋል ዘዴ ያስፈልጋል ዘዴዎችን የሚያገኘው ከመጻፍት ነው ዘዴዎችን የሚያገኘው ከንባብ ነው ዘዴዎችን የሚያገኘው ከበሰለ ማሰላሰል ነው ከማሰብ ነው ይሄ ሁሉ የሚመጣው ከንባብ ነው ያለ ንባብ የሰው ልጅ እሳቤው ከፍ አይልም ያለ ንባብ የተሻሉ ዘዴዎችን ማግኘት ይከብዳል እያንዳንዳችን በልምዳችን እንሂድ በየልምዶቻችን ዝም ብለን እንደተፈጠረን የኖርን ሰዎች ስንሆን የሚኖረን ልምድ በጣም ጥቂት ነው ነገር ግን አንድ ሰው የተለያየ ማህበረሰብ ክፍል ውስጥ እየገባ እውቀት እየቃረመ የተለያየ መጻፍትን እያነበበ እውቀት እየቃረመ የተለያየ ሀገራት ተዟዙሮ ይሁን ልምድ እያካበተ ቢሄድ ወቀቱ ወትየለሌ ነው አይደል የሚሆነበት የሚሆንለት የተሻለ ነው የሚሆንበት የኑሮ ዘይቤውን መቀየር ይችላል አስተሳሰቡን መቀየር ይችላል አኗኗሩን ከሰዎች ጋር ሲኖር እንዴት ማድረግ እንዳለበት ይገባዋል የተሻለ ህልም ይሰንቃል ለምን እንደተፈጠረ ራሱን መጠየቅ ይጀምራል ማያነብሰው እንደተፈጠረ ሲኖር ግን ለምን እንደተፈጠረ መጠየቅ ዳገት ይሆንበታል ለምን አላማ እንደተፈጠረ ህልም ሰንቆ ወደ ነገ መጓዝ ዳገት ይሆንበታል ያለውን መለየት ዳገት ይሆንበታል የሌለውን ለይቶ የሌለው እንዲኖር ማድረግ ዳገት ይሆንበታል መከራ ይሆንበታል ስለዚህ ንባብ መጀመሪያ መጻፍትን ያነባል ሰው መጻፍትን ሲያነብ ራሱን እያነበበ ራሱን እያየ ይሄዳል ስለዚህ ራሱን ሲያበጥር ደግሞ ራሱን ማወቅ ይጀምራል ራሱን ማወቅ ማለት ያለውን ነገር ይለያል የሌለውን ነገር ይለያል ያለውን በደንብ አስጠብቆ ይሄዳል በደንብ እንዲጠቀምበታል ምን ያለውን ደግሞ እንዲኖረው ጥረት ያደርጋል ያለውን መልካም አጋጣሚ ይጠቀማል ያለውን ድክመት ያለውን ስጋት እየቀረፈ ያለውን ድክመት እየቀረፈ ስጋቶችን ይብ ወደፊት ሊገጥሙት የሚችሉ ችግሮችን ከወዲሁ አስቀድሞ መፍትሄ ያበጀ መሄድ ይችላል እና ማንበብ በጣም አስፈላጊ ነገር ነው የሰው ልጅ ሶስት ነገሮች ያስፈልጉታል እውቀት ያስፈልጋል ከመልካም አመለካከት የመጀመሪያው ነው የመጀመሪያው መሰረቱ መልካም አመለካከት ነው እውቀት ያስፈልጋል እውቀቱን ደግሞ በተግባር መለማመድ መቻል ሲችል ምንን ያዘጋጃል ችሎታ ያስፈልጋል ችሎታ አመለካከት እውቀት ችሎታ እውቀት በራሱ መልካም አመለካከት ከሌለ ወደ ተግባር አይቀየርም ችሎታ ሊሆን አይችልም ችሎታም በራሱ ደግሞ በአግባቡ ተጠቅመን ውጤት ማምጣት ምን ይችላል ምን ሲኖርና መልካም አመለካከት ሲኖር እነዚህ የሚያድጉት በንባብ ነው ሰፊ አስተሳሰብ መልካም አመለካከት በንባብ ያድጋል ከዛ ብዙ እውቀቶች በንባብ ይገኛሉ እነዛን እውቀቶችን ወደ ተግባር መቀየር መቻል ቁርጠኝነት ጽናት ባላማ መኖር በህልም መኖር ያስፈልጋል እነዚህ ነገሮች ወደ ችሎታ ያደርሱናል ችሎታችንን በአግባቡ እንድንጠቀም ያደርጉናል የሰው ልጅ ችሎታ ኖሮት አንድን ተግባር እያሻሻለ እሴት እየጨመረ መስራት ሲጀምር መጨረሻ ላይ አዳዲስ ዘዴዎችን በዛ ችሎታው አዳዲስ ዘዴዎችን መፍጠር ይጀምራል አዳዲስ ዘዴዎችን እየፈጠረ ሲሄድ ምን ይሆናል wisdom ጥበብ ይሆንለታል ጥበብ ከሆነ በኋላ ያ ሰው ያ ጥበብ በቃ የትኛውን ቦታ በምንም ሁኔታ ውስጥ ያድነዋል ማለት ነው ከመጥፎ ነገር ሁሉ ይታደገዋል ከችግር ሁሉ ያወጣዋል ስለዚህ ንባብ ምርጫ ሳይሆን significant ነው ያደጉት የሰለጠኑት አገራት የሰለጠኑበት ትልቁ ምስጢር በንባብ መጀመሪያ ንባብ ላይ ስለሰሩ ነው ያምሮ ሀብት ልማት ላይ ስለሰሩ እና ህንድ ብትወስድ ባለም ላይ በንባብ አንደኛ ናቸው እና አሜሪካን ብትወስድ ደግሞ ለመጻፍት የሚያወጡት ወጪን ለማጻፍት ኢንቨስት የሚያደርጉት ሀብት ከየትኛው ሀብት በላይ ነው በደንብ ለመጻፍት ሀብት ኢንቨስት ያደርጋሉ ወደኛ ሀገር ስትመጣስ ምናልባት አገራችን ላይ በጣም ተነባቢ የሚባለው መጽሔት ወይም ጋዜጣ 20 ሺህ ቢታተም በሳምንት ጉድ ነው የሚባለው በዛ ድረስ አይታተም እዚች ጎረቤታችን ኬንያ እንኳን አንዲት ጋዜጣ ናሽናል ጋዜጣ እስከ 500 ሺህ ይታተማል በቀን እዚች ኬንያ እንኳን እኛ ጋር እንደዛ አይደለም ለዛውም በጣም የሚገርመው ነገር እና በጉበኛ አልወለድም ባሳተሙ ጊዜ ሰዎች በዘመኑ የነበሩ ሰዎች እንደሚነግሩኝ እና በአሉ ግርማ ባሳተሙ ጊዜ መጻፍትን ሰው ልክ አሁን ሸገር ዳቦ ላይ ነው አይደል ሰልፍ መታየው ከተማችን ላይ አይ ሰልፍ በስቷል ሰልፍ ስኳርም ላይ ታክሲውም ላይ ሸገር ዳቦም ላይ ግን
ሊገርመው ነገር ያኔ በነሱ ጊዜ ግን አንድ መጻፍ ሊወጣ ነው ሲባል በሰልፊ ተጠብቆት እንደነበር ይነግሩኛል። ያኔ የነበረና አንባቢ አስብ የተማረ የሰው ኃይል የትምህርት ተቋማትን አስብ ዩኒቨርሲቲዎቻችንን አስብ አሁን ዩኒቨርሲቲያችን ስንት ደርሷል? 43 50 ካይ ደርሷል። ዩኒቨርሲቲ ያን ያክል ደርሷል። የግል ዩኒቨርሲቲዎችን ሳንቆጥር ማለት ነው። ኮሌጆችን ማን ቆጥሮ ይደርሳቸው? በጣም ብዙ ናቸው ኮሌጆች። 12ኛ ክፍል 10ኛ ክፍል በጣም ብዙ ትምህርት ቤት ነው ያለን። በየአመቱ ከከፍተኛ የትምህርት ተቋማት ብቻ በብዙ መቶ ሺዎች ይመረቃል። ነገር ግን አንድ መጻፍ ጥሩ ኮንተንት ያለው መጻፍ ግን ታተሞ በ3 አመትና በ4 አመት 2000 እና 3000 ኮፒ ያልቅ። ታዲያ ይሄ በነባብ ያልተገነባ ሀገር ምን ሊሆን ይችላል ብለህ ስታስብ ደግሞ አሁን ምን አይነት ይሆን ነው? አሁን እያየን እየሰማን ያለው ነው ነገር ሁሉ ይሆን ነው ባለ ማንበባችን ነውና ንባብ ለአንዲት ሀገር ሚኖረው ፋይዳ ይሄ ነው የሚባል አይደለም። ለመውደቋም ለመነሳቷም ለመልማቷም ለዓለመልማቷም ንባብ ወሳኝ ድርሻ አለው። ለእያንዳንዱ ዜጋ ህይወት ደግሞ ንባብ የመለወጡ ያለመለወጡ ቁልፍ መሳሪያ ንባብ በጣም ጥሩ። እንግዲህ ስለንባብ ያነበበና ያላነበበ ብለን ሰው በማንበቡ የሚያገኛቸው በረከቶች ባለማንበቡ ደግሞ የሚያጣቸው ነገሮች ነገርከንና አንዳንዴ ማንበብ ብቻው ምሳሌ አንድ ሰው 10 መጽሐፍ ስላነበበ 100 መጽሐፍም ስላነበበ አይደለም። ዋናው ነገር ያነበበውን ነገር ከዛ ምን ወሰደ ምን አገኘ ምንስ ተግባር ላይ ዋለ የሚለው ጉዳይ ትልቁ ጉዳይ ነው። አሁን ልጠይቅ የፈለኩት ነገር ምንድነው? አንብቦ ያነበበውን ነገር ከማይኖረው ሰውና ምንም ካላነበበ ሰው የትኛው የተሻለ ነው? በርግጥ ያነበበን ያላነበበን አንብቦ ወደ ህይወቱ ያልቀየረ ያልኖረበትም ሰው ለኔ እኩል ናቸው። ምንድነው ትናንት አንድ ጽሑፍ ላይ ያየሁት ሶሻል ሚዲያ ላይ በጣም የደነቀኝ ቆንጆ ጽሑፍ ቡኮርለድ ነው ምናምን ሚል ሳይት አለ እና እዛ ላይ ጥሩ ጽሑፎች ይጽፋሉ እና መጻፍ የተሸከመች ያህያ ምስል ነው። ብዙ መጻፍት የተሸከመች ያህያ ምስል አህያ መጻፎቹን ለሚፈልገው ቦታ ታደርሳለች እንጂ እሷ አታነበው ማለት የመጻፎች ያዙት ነገር ሁሉ እሷ አታቀም አትኖረው ግን የመሸከም ስራ ትሰራለች። ሰብስክራይብ ኮሜንት ሼር ላይክ ማድረጉን አይዘንጉ። የደውል ምልክቷን ይጫኑ። መልካም ጊዜ።